የስደቱ መከራ ሐዘኔ መረረ ብሶቴም ጨመረ የስደቱ መከራ መቼም አያልቅም ቢወራ ቢወራ ጠጋ ብሎ በሽኩታ ነገራቸው እዛ ባህር ማዶ ወስዶ ሊያስበላቸው በቃ ሳመናቸው በቃ አመኑት ያ ወመኔ ደላላ የሚሉት ሰውን ሲያታልል ባሳማኝ ምላሱ ለሱማ ቀላል ነው ከሞላለት ኪሱ እሱ የሚያስበው ስለ ገንዘብ ብቻ ተሸወደ ወገኔ ጀመረ እርምጃ ጉዞው ተጀምሮ እስኪያልቅ መንገዱ ወዳጁን ተከተለው አብሮ መሰደዱ ስንት በረሃ ቋርጠው ያ ሁሉ መከራ ባህር ተቀበላቸው ደረሰ የሱ ተራ ኑሮን ለማሸነፍ ሲባል ደፋ ቀና የእድል ነገር መች ለሁሉ ይቀናና አዎ እድል ታዳላለች ላንዱ ሰጥታ ላንዱ ትክዳለች ላንቺ የተጻፈው ከሆነ ይሄማ ያ ብርሃኑ ዓለምሽ ተሸፍኖ በጨለማ እዩማ ልጅሽን ሊኖር ምኞቱ ነበር ተንተረሶ ክንድሽን አረ በገላጋይ ብለክ እንዳትገባ ፈጥና ተገለበጠች ያቺ የሞት ጀልባ ምን ዋጋለው ጸጸት ከደረሰ ሰዓቱ ሕይወት ሃያድን መፍጨርጨር በከንቱ ብትመክሮ እንኳን ለማለፍ በዋና አሳ አይደለህም አትርሳ የሰው ልጅ ነህና ላሳ እንኳን ይከብዳል የባህር ስፋቱ ግን እንዴት ያሳዝናል ሕይወት ሲጠፋ በከንቱ በቃ መጣች ያቺ የሞት ደወል አይኑ እያየ ወዳጁ ሲሰወር እናት ተጨንቃለች የልጅቷ ድምፅ ጠፍቶ እሱማ ምኞቱ ነበር ሊያገኝ ለፍቶ እናት ስትጠብቂ ከነገው ዛሬ ልጅሽ ግን ተበልቷል በማያውቀው አውሬ በቃ ባህር ውስጥ ሰመጠ ብርሃኑ ጨለመበት ተዩማ ትጥሪው አይልሽማ ቤት ቻው ሳልልሽ ሳልሰናበትሽማ ሞት መጣች ከሁሉም ቀድማ በቃማ ተያታልቅሺ ድካም እንጂ የኔ ሕይወት አትመልሺ በቃማ ተያትጨናነቂ ልጅሽ እንደሆነ አይመለስ እርምሽን አውጪ መቼስ ፍርድ አይሰጥ በፈጣሪ ሥራ አላህ ሆይ ኢትዮጵያን አደራ ፈጣሪ ሆይ ኢትዮጵያን አደራ የሱፋ ነኝ አመሰግናለሁ